የፌዴራል የህዝብ ተወካዮች ምክር ቤት የህግና ፍትህ ቋሚ ኮሚቴ እንደ ሀገር የተቀረጸውን የፍትህ ትራንስፎርሜሽን አተገባበር በሲዳማ ክልል በሐዋሳ ከተማ ጉብኝት ባደረገበት ወቅት የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በክልሉ በሚገኙ ወረዳዎች ከዚህ ቀደም ምንም አይነት የራሱ የሆነ የጸጥታ ተቋም ያልነበረ መሆኑን ገልጸው አሁን ግን በዘጠና ቀናት ውስጥ በ1.1 ቢሊዮን ብር በሁሉም ወረዳዎች ተቋማት መገንባታቸውን ተናግረዋል። የፍትህ ተቋማት ትራንስፎርሜሽን እንደ ሀገር ከተጀመረ በኋላ እንደ ሲዳማ ክልል በከፍተኛ ቁርጠኝነት እየፈጸመን ያለንበት ሂደቶች አሉ። ከዚሁ ጋር ተያይዞ እኔ እንደምመራው ተቋም እንደ ሲዳማ ክልል ጸጥታ ቢሮ ከተቋም ግንባታ አንጻር በምናይበት ጊዜ አንድም ወረዳ ላይ የራሱ የሆነ ተቋም አልነበረውም። በዘጠና ቀናት ውስጥ በሁሉም ወረዳና ከተማ አስተዳደሮች በ1.1 ቢሊዮን ብር ሁሉም ወረዳ ላይ በአንድ ጀንበር በዘጠና ቀናት ውስጥ በ83 ቀን ውስጥ ተደራሽ እንዲሆኑ ያደረግንበት ሁኔታ ነው ያለው። ይሄ ከመንግስት ገንዘብና በጀት ሳይሆን ህዝብን በማሳተፍ በዚህ አጋጣሚም ደግሞ ህዝቡና የጸጥታ አካሉን የማዋሃድ ስራ ሰርተናል። በዘርፉ ስራን ዘመናዊና ቀልጣፋ በማድረግም 85% በዘመናዊ ቴክኖሎጂ አገልግሎት እየሰጠ እንገኛለን ያሉት አቶ አለማየሁ በዘጠና ቀናት በሁሉም ቀበሌዎች 580 የፖሊስ መረጃ መቀበያ ጣቢያዎች መገንባታቸውንም ገልጸዋል። ከዛ ቀጥለን ደግሞ ቴክኖሎጂን የመጠቀም አቅማችንን የጨመርንበት ሁኔታ ነው ያለው። አብዛኛው አሁን ሐዋሳ ከተማን በምታዩበት ጊዜ 85% አጠቃላይ በቴክኖሎጂ የቴክኖሎጂ ከቨሬጅ ያለው ነው። ሌሎች ዞኖች ከተሞች ላይም የጀመርናቸው አሉ። እሱ ብቻ ሳይሆን ሁሉም ቀበሌ ላይ ሲዳማ ውስጥ በዚህ በዘጠና ቀናት ውስጥ 580 የቀበሌ ፖሊስ መረጃ መቀበያ ሴንተሮችን ገንብተናል። አክለውም በጸጥታው ዘርፍ በክልሉ የተሰሩ ስራዎች የህዝብ አመኔታን ያሳደረና ለሌሎችም ተሞክሮ የሚሆን ነው ብለዋል። እነዚህን ስራዎች በመስራታችን የክልላችን ህዝቦች ለጸጥታ ተቋሙ እምነት ያሳደረበት፣ ከዛም በተጨማሪ እንደ ሀገርም ተሞክሮ ሊሆኑ የሚችሉ የሰላም ግንባታዎችን ህዝብን ከህዝብ ጋር የማስተሳሰሩ ስራ በተለይም ከአጎራባች ክልሎች ጋር ከኦሮሚያ ክልል ጋር በተለይም በምዕራብ ጉጂ፣ በምስራቅ ጉጂ፣ በምዕራብ አርሲ፣ በባሌ እንዲሁም ከወላይታ ዞኖች ጋር ያሉን የህዝብ ለህዝብ ትስስሮቻችን በጣም በማጠናከር በእኛ ክልል ላይ የብሔር ማንነት በክልላችን ውስጥ ለመኖር ምክንያት ሊሆን አይችልም። በሃይማኖት ምክንያት የሚፈጠሩ አድሏዊ አሰራሮች እንዳይኖሩ የጸጥታ ያሉ የአቅም ግንባታና ሀገራዊ ስሜት ይዞ እንዲሰራ ከማድረግ አንጻር የተለያዩ የሪፎርም ስራዎች ሰርተናል። ክልሉ ሪፎርም ላይ ነው ያሉት ኃላፊው፣ ከሰሞኑን በተደረገ ግምገማ 291 አመራርና ባለሙያዎች ማስጠንቀቂያ፣ 41 ደግሞ ከስራ በማገድ በወንጀል እንዲጠየቅ እያደረግን ነው ብለዋል። በዚህም በፍትህ ተቋማት ሪፎርም መነሻ በማድረግ ከሰሞኑ ባደረግናቸው ግምገማዎች በ291 አመራርና አባላት ላይ ከፍተኛ የሆነ ማስጠንቀቂያ የሰጠንበትና 41ን ከስራ የሚያግደን በወንጀል የሚጠየቅ እያጣራን ያለንበት ሁኔታ ነው ያለው። ይህም ደግሞ ዝም ብለን ግምገማ ስለሆነ ብቻ ሳይሆን ከህዝብ በመጡ ጥቆማዎች መነሻ በማድረግ አመራሩንም አባሉንም ህዝብ ምን ይላል በማለት ወደ ህዝብ ስናቀርብ በዚህ ውስጥ በሙስና ውስጥ የገባ አለ፣ የህዝብን አገልግሎትና ታማኝነትን በመቶ የራሱን ጥቅም የማሳደድ ሂደቶች ውስጥ የገባ፣ ህዝብንና ሀገርን መንግስትን በቁርጠኝነት ያለማገልገል ችግሮች መኖራቸውን በማየት እነዚህ ውሳኔዎች ያስተላልፍንበት ሁኔታ ነው ያለው። ከህዝብ ጋር በመቀናጀትም አሁን በክልሉ ያለውን ሰላም ዘላቂ ለማድረግ በትኩረት እንደሚሰራም አቶ አለማየሁ ገልጸዋል።